አንድ ነገር ሲከፋኝ እሄድላችኋለሁ መልሱኝ የሚለው ነገር አለ። ብዙ ኢትዮጵያውያኖች ብዛት የውሸት ኖረን የእውነት ሞት አለ። የእውነት ኖረን ውሸተኛው ሞት ምን ሞት ነው የሚሻለው? ቢኮዝ ይሄኛው አካል ነው የሚሞተው እንጂ ዘላለም ነገር አለ። እዛ ጋር ግን የእውነት ህይወት ነበር። ትልቁ ነገር ስሜቱ ተነክቶ ነበር። በጣም ነው እንትን ያለው። ደብዳቤው ራሱ በጣም ነው ልብ የሚነካው። አንዳንዶቹ ነገሮች ሆነ ወደ ኋላ ይመለሳሉና ምንድነው ሲጀምር ራሱ ለታሪካዊው የኢትዮጵያ ህፃናት አምባ ልጆቼ ነው የሚለው ሁሉ ጀምር። ድረቱ ግንቦት 19 ነው። ለሁለተኛ ጊዜ ነው እናከብረው። አሁን እናከብረው 79ኛ አመቱን ነው። ሪስካ ለመንግስቱ ኃይለማርያም ልደት ማክበር በጣም ከባድም ጭምር ነበርና ብዙ ሰዎች አንዳንድ ጊዜ እንደናይረስ የግባለማዊ ሆኑ በመካከላችን በጣም ሰፊ ሆነ የግትንታ ነው። አፍተር ኦል አባታችን ነው እኛ ልጅ ነን። ፖለቲካ አይደለም እናከብረው። የሆነ አይደለም አደባባይ ሞተን አይደለም ብቻ ብዙ ነው የሆነ ነገር ደሞ ልጆችን እንዳያረጉ ብሎ ያቺም ስጋትም ጭምር ነበርቹ። እሱም ሰምቷል በጣም ተደስቷል። ኩራትም ተሰምቶናል። በጣም ትልቅ ኩራት ነው የተሰማው። ቀላል አይመስለኝ። ሳምሰንግ ተባላለሁን ወደ ህፃናት አምባ የገባሁት 1973 ከጂጂጋ ሀረር። እኔ መቅደስ ተመስገን እባላለሁ። የቀድሞ የኢትዮጵያ ህፃናት አምባ ተማሪ ወይም ታዳጊ የነበርኩ ወደ ህፃናት አምባው ከአዲስ አበባ ነው የገባሁት። በህፃናት አምባ ውስጥ እንግዲህ ትምህርቴን ጨርሼ እስከወጣ ድረስ እዛው ነው የቆየሁት። ምንድነው መነሻው የአባትነት ወጉን ከአባት ብቻ ሳይሆን ልጆችን በአባትነት ውስጥ ሆነው የሚገለጹበት ሁኔታዎች አሉ። ስለዚህ ያ አባት ወይ ደግሞ መንግስቱ ኃይለማርያም የነበረው አባትነት ላንድ ለወለዳቸው ልጆቹ ብቻ ሳይሆን ለኢትዮጵያ አባት ነው። በተለይም ደግሞ ለሀገር ባለውለታ ለሆኑ ኢትዮጵያውያኖች ለሁሉ እንደ ልጅ ሆኖ እንደ ልጅ አግኝቷቸው እንደ ልጅ ሆኖ ደግሞ እንዲያድጉና ኢትዮጵያዊነትንም ተላብሰው እንዲያድጉ ውስጡ የነበረው አባትነት እኛም ከተለያዩ ቦታዎች ላይ እንድንሰበሰብ በአንድ ቦታ ላይ እንድናድግ ኢትዮጵያዊነትን እንድንላበስ በማድረግ ከፍተኛ አስተዋጽኦ አለው። ስለዚህ እንደዚህ አይነት አስተዋጽኦ ስላለው ብቻም ሳይሆን ትክክለኛ አባትነትን በውስጣችን ያስቀምጥ ስለነበረ ለዛ አባት ልደት ማክበር ብቻ ሳይሆን ሌላም ነገር ማክበር ተገቢ ነው ብለንም ስለምናምን ይሄንን ነገር ነው ሴሌብሬት የምናደርገውና አባትነቱ ፍጹም ነበር። ፍጹምነቱ ከምን አንጻር ነው? አንዳንድ አባት አንድ ቤት አውርሶሽ ሊያልፍ ይችላል። የመንግስቱ ኃይለማርያም አባትነት ግን አገር አውርሷል። ኢትዮጵያዊ ማንነትን አውርሷል። ፍቅርን አውርሷል። ለተቸገሩ ሰዎች ማዘንን አውርሷል። እነኚህ ብዙ በጎ ጎኖቹ ላደረገ ሰው እንደኛ ልደት አመትን ቆጥሮ ማክበር ብቻ ሳይሆን ውስጣችን የተቀመጠ ስላለ የረጅም ጊዜ ግንኙነታችን ሳይቋረጥ ሊቆይ የቻለበት ምክንያት ትክክለኛ አባትነት ውስጣችን አስቀምጦ ስለነበር ነው የምለው። መቅደስ ምን ትያለሽ? ቀደም እንግዲህ አይረስም እንዳለው ጻንታን በውስጥ ያደግነው የቀድሞ ተማሪዎች ኦልሞስት 80% አካባቢ አባቶቻችንን በአገሪቱ በነበረው በሰሜን በመስራቅ በነበሩት ጦርነቶች ላይ የተሰዉ ለአገር የሞቱ ያባቶች ልጆችነን እና እዛ ላይ እንግዲህ ለአገር የተደረገውን ውለታ ከመመለስ አንጻር ቀላል አይደለም አባትን ማጣት ለአገር ነው የሞቱት። ብዙ ማለት ወደ ግል ነገራችን ስንመጣ እናቶቻችን በጣም ወጣቶች ናቸው። ልጆች 6-7 ልጆች ጠለውባቸው ሲሞቱና ፋሚሊ ጋፑ ቀላል አይደለም ያባት ጋፑ ቀላል አይደለም። ቤት ነው የፈረሰው ህይወት ነው ትዳር ነው የሆነውና ወደዛው ደጻናት አምባ ውስጥ ተሰብስበን ስናድግ ያ ክፍተታችን አባት እንደሌላቸው ልጆች ባዶ እንደሆነን ሳይሆን በጣም የሚገርመው ትልቁ እንዲያዝልን እንፈልገው መንግስቱ ኃይለማርያም የሚባል አባት አለን ብለን ስንል ያ ክፍተታችንን እየተሞላ ነው የኖርነው። ቤተሰብ ሲፈርስ ተፈጥሯዊ አባትን ማጣት ቀላል አይደለም። ቤት ፈረሰ ነው ማገር ነው አባት ሲገለ ቤቱና ያንን ክፍተት እንዳናቆነን ነው ጭምር ያደግነውና
ሰዳጊዎቻችን አስተማሪዎቻችን የሚያሳዩን የመንግስቱ ኃይለማርያም ልጆች ሲባል የአባቴ አለመኖር በወቅቱ እንዳላስተውስ ነው። በዛ በጻነስ ስነ ልቦና ደግሞ የሆነ ጋፔን የሚሸፍንልኝ ማግኘቱ ስነ ልቦና ግንባታው ላይ በጣም የራሱ የሆነ ትልቅ አስተዋጽኦ አለውና አንዳንድ ጊዜ ወላጅ አጥ ልጆችን ሰዎች ሲያዩ ከሚለው ድምጽ ተጀምሮ ሲሉ እነዛ ልጆች ውስጥም ድጋሚ ባዶነታቸውን ያሳዩዋቸዋል። በጣም የሚገርመውና ሁልጊዜም አሁን ላይ በተለይ ከመሰራው ስራ ጋር ከቤተሰብ ጋር የተያዘ ስራዎችን ሰራለሁና ይሄ ማህበራዊ ስራ ላይና ለኛ በዛ ወቅት ላይ ከሚባል ይልቅ የመንግስቱ ኃይለማርያም ልጆች ናቸው እሚለው ነገር የሰጠን የሆነ ነገር እንደጎደለን እንዳናቅ ነው። እንዲያውም privileged እንደነበረን አይነት ስለነበረ ትንሽ እንዲያውም በተወሰነ ደረጃ ኦቨር ኮንፊደንስ እንዲኖረንም ጭምር አድርጓልና አባትነቱን ከዚህ ጋር ነው ለማያያዝ የምንፈልገው። ይሄ ለአንድ ለመቅደስ ብቻ አይደለም በጻንታም ባውስት ላደጉ ለዛ ሁሉ እሺ እንግዲህ ከኔርሊ ከ5000 እስከ 7000 አካባቢ አንድም በሌላ በተለያየ ጊዜ ውስጥ በዛ ድጋፍ ውስጥ ወይም በዛ ግቢ ውስጥ ታሪክ አሳልፈን ይወጣናልና ይሄንን አባትነት ነው ኮንሲደር እንዲደረግ የምንፈልገው። ትክክለኛ ደግሞ ተፈጥሯዊ እናት አንች አባት ነው ጎደላ። ተፈጥሯዊ ከሆነው ቤተሰብ ጋር ስትቀላቀሉስ ርቀት አልነበረው? አባት ለአገር ሞቷል። ብዙ የተመሰቃቀሉ ማህበራዊ ኑሮዎች አሉ። ብዙ ቤቶች ፈርሷል። ሺህ ቤቶች ፈርሰዋል ለአገር ነው ስቲል። እና እዛ ጋር የነበረውን ክፍተቱ ተፈጥሯዊ ነው ዲና አይደረግም። ግን በወቅቱኛ ወደዛ በመሄዳችን እንዳልኩት የመንግስቱ ኃይለማርያም ልጆች የሚለው እንደጎደለብን አይደለም እንዲሰማን ይሆነው። በጣም አድርገን እንዳው እንድንኮራ ሆነን ጭምር ነው እሱን የሚያደርጉን የሚያሳድጉን የሚያስተምሩን የሚነግሩን። ኋላ ላይ ወደዚህ ሐሳብ ለመምጣት ጻንታምባ 1973 መስከረም 5 ተከፈተ። ከዛ በኋላ ላይ የመጀመሪያው እንግዲህ ይሄ በጥናት የተከፈተ ተቋም ነው። ባለሙያዎች አሉ፣ የስነ ልቦና የማህበራዊ አገልግሎት ባለሙያዎቹ። በኋላ ላይ ከ3 አመት ከ4ኛው አመት ላይ አንድ ነገር ታሰበነኝ ልጆች በአንድ ኢንስቲትዩሽናል ኬር ነው እዛ ጋር በሚደረግ ድጋፍ ብቻ የሚፈልገው ነው አብልቶ አጠጥቶ ይሄን ሁሉ አማልቶ ሳይሆን ሶሻል የሆነው ነገር ደግሞ ያስፈልጋል የሚሉ ጥናቶች ቀረቡና የመጀመሪያ ዙር ወደ ወላጆቻችን ምክንያቱም እናቶች አሉ። ስለዚህ ወደ ላጆቻችን ቫኬሽን መውጣት ጀመረን ለሁለት ወር ትምርት ሲዘጋ ዛጋ የነበሩት ምስቅልቅሎች አሁን ከተፈጥሮ ጋር መጋጨት ነው ሀቆች ናቸው ማለት ነው። ስለዚህ እሱን ራሱ ለማድረግ መታሰቡ በጣም ትልቅና ትኩረት የተሰጠው ነገር ነውና መጥተን ስንመጣ ቤታችን ህጻናት አምባ አባታችን መንግስቱ ኃይለማርያም እዚህ ጋር ያሉት የሆነ ልንጠይቃቸው የመጣናቸው ሰዎች ናቸው። እንዴ የራሴን ገጠመኝ ለማውራት እኔ 8 አመቴ ነው ህጻናት አምባ ስገባ ቀጥዬ እንግዲህ በ9ኛው አመቴ ደግሞ ተመልሼ ቫኬሽንስ መጣ 8 አመት እኮ ፋሚሊና አቃለው ተወንድሞቼ። ስለዚህ እነሱ የኔ እንዳልሆኑ የኔ እህቶች የኔ ወንድሞች እነሱ ናቸው። ቤቴ እዛ ነው። አንድ ነገር ሲከፋኝ እሄድላችኋለሁ መልሱኝ የሚለው ነገር አለና ኋላ የራሱ የሆነ ሳይድ ኢፌክት አለው። ይሄንን እንግዲህ ትንሽ ለማለት ሞያዊ ነገር ለማውራት እድሉና መድረኩ ባይሆንም በራሱ ይሄ ተቋማዊ ወይም ደግሞ ኢንስቲትዩሽናል ኬር ህጻናትን ለችግረኛና ለችግር ተጋላጭ ህጻናትን በማሳደግ ሂደት ውስጥ ቅድሚያ የሚሰጠው የሚመከርም አይደለም። አሁን ላይ በተደረሰው የማህበራዊ አገልግሎት የማህበራዊ ሳይንስ እንትን በተቻለ መጠን ፋሚሊ ሜንቴን ማድረግ ኮሚኒቲ ውስጥ እንዲያድጉ ፎስተር ካምፕ ፋሚሊ የሚባሉ አዶፕሽን የሚባሉ አሉ። መጨረሻ ላይ አማራጭ ሲጠፋ ግን ልጆቹም ጎዳና ላይ ብርዳሮሩ ከሚፈራረቀባቸው በዚህ ውስጥ ይሆኑ ነው። በወቅቱ ግን የነበረው ሁኔታ አስገዳጅነት አለና ከተፈጥሮ ጋር እንጋጭም እዛ ጋር ማደጉና ያ ኮንፍሊክት በኋላ ላይም በየአመቱ ስንመጣ ያለ ስሙዚ የሆነ አለ እንጂ ተፈጥሯዊ ግጭት ነበር። በዚህ ረገድ እኔ አሁን ማስተዋወሰው ከዚህ ጂ ጋር ስገባ 10 አመት ሳምንት ሶስት ወር ወራ አራት ወር አካባቢ ነው ቤተሰብ በብዛት አስተዋውሰኝ ነበረው። ከአምስተኛ ወር በኋላ ግን ኮምፕሊትሊ ረሳው። አብሮኝ የነበሩት ጋር በእርግጥ ያኔ እኛ ስንገባ አገባቡ እንደ ነበር ከምስራቅ እዝ ከማዕከላዊ እዝ ከደቡብ እዝ ከሰሜን እዝ ምናምን ተብሎ ነው እና እዚህ ስንገናኝ የሐረር ልጅ አዲስ አበባ ያስመራ ልጅ የምናምን ነው። ሶ ኢትዮጵያዊነት ወንድማማችነት እህትማማችነት እዛው ውስጥ በደንብ ተገኘና ኢቨን ፋሚሊ መኖሬንም ዘነጋውት። ዘን ከ5 አመታት በኋላ ይመስለኛል
በቤተሰብን ለማግኘት የሞከረ 6 አመት እና ስመጣም የፈለኩት አብረውኝ የወጡት ልጆች ነበር የፈለኩት ቤተሰብ ሊጠይቁ የወጡት ዘዋን ባውስት አብረን ያደግነው ነው ተፈላልገን እንደገና በሰፈር እየተገናኘን ምንውለው አብረን ነው ምንውለው ዘን ማታ ስንመጣና አንድ ጊዜ ተዝሚለኝ የማዘር ጎረቤት የሆኑ ሴት እንግዲህ እዛ ጋር አስተዳደጋችን ምንድነው አንድ አይነት ትለብሻለሽ አንድ አይነት ትበያለሽ አንድ አይነት ቦታ ነው የምትተኙ ሶስትነሺ የትኛውንም ልጅ እንደምናደርክ አትይ ደናደርም አትይ ሶ ይሄ ነገር ብዙ ረሳውትና ማታ ነው ወደ ወላጅ ቤት እንደመጣው ፍቃድ መጥቼ ሶ አንድ ጎረቤት ሴት ሁሉ ለቤት ሲቀመጡ ሲያዩ ስገባ እት ወንድሞችንም ሰላም አለልኝ ደና መሻቹ እንደዚህም የለም አላውቀው ሶ ዝም ይየቀላቀል ነበርና አንድ ቀን ወደ ቤት ስገባ አስቆምኝና የመንግስቱ ልጆች ሰላምታም አያስተምራችሁም እንደ አባታችሁ እና ደነገጥኩ ከድንጋጤ ባሻገር ግን ለኔ ጭንቀት ሆነብኝ ስለዚህ ዝም ይየቀላቀልኩ በማግስቱ ያልኩት እናቴን መልሽኝ ወደዛው ሰጂኝ አልኳት ለምን አለች አይ እኔ አሁን ለምን ሰላም አትለኝም ስላሉኝ ማታ አልመጣም አልኳት እና ያን ያተሰነው ፈጥሮ የዛን ቀን ደምሴ የሚባል ጓደኛ አለኝና እሱ ወንድሙም አብሮ አምባ ይገባልሽ ስለዚህ አብረው ስለወጡ በደንብ ነው የሚናበሩት እነሱ ጋር ተከላክል ያደርኩ ምንድን ነበር ያመጣ የነበረው ሳይድ ኢፌክቱ ወደ ቤተሰብ ሲመጣ አንደኛ እዛ ውስጥ ምናሳልፋቸው እያንዳንዱ ቀናቶች በሁለንተናዊ ነገርሽ ያደግሽ ነው የምትመጪው ፍቅርን ያገኘሽ ነው የምትመጪው ሌሎች ነገሮች የተሟሉ ትምርቶች አሉ ስፔሻሊ ራዳ ባርናን የሚባል ድርጅት ነበር የስዊድን ስለዚህ ግዚያቶቹን በማጣበብ አይምሮሽ ላይ ነው ትልቅ ነገር የሚሰሩት አይምሮ ላይ ሲሰሩ በህብረት ነው የሚሰሩት ነጥለው ከሌዝኛው ሰፈር ልጅ ከሌዝኛው ተብሎ ስላልነበረ በአንድነት ነው ስኬጁሎቹ ስለዚህ እነዛ የተለየ ሜካፕ ስከተው ወደ ቤተሰብ ስመጣ ግን የተቸገርኩት ምንድነው እንደምን አደርክና ደና መሻቹ ቃላት እንኳን ጣፉ ስለዚህ በመከላከል ሂደት ውስጥ እነኚህ ነገሮች ከባድ ሆነው ነበርና ለአንድ ቀን እንኳን ተመልሼ ማታ ስመጣ ምንድነው የምከላከለው ቤተሰብ ሶ ጓደኞች ጋር አደረኩ ያኛው ግን ለኛ ምን ሆኖ ነበር ያለፈው እስካሁን ድረስ ነው ውስጥ የተቀመጠው ምንድነው እውነት የሆነውን ነገር እንድትወሪው ነው ያደረገሽ ብዙ ጊዜ ከወጣ በኋላ በማህበረሰብ ውስጥ ተቀላቅዬ ብዙ ነገሮችን ሳይ ብዙ ኢትዮጵያውያኖች ብዛት የውሸት ኖረን የእውነትን ሞት አለ የእውነት ኖረን ውሸተኛው ሞት ምን ሞት ነው የሚሻለው ቢኮዝ የኛው አካል ነው የሚሞተው እንጂ ዘላለም ነገር አለ እዛ ጋር ግን የእውነት ህይወት ነበር ያኛው የእውነት ህይወት የነበረው እዚህ ማህበረሰብ ውስጥ ስመጣ ግን ገጥሞኝ የነበረው የልጅነት እንኳን ቢሆንም 15 አመት ወር እንደዚህ እድሜ ላይ ነው ተመልሼ ቤተሰብ ጋር ፍቃድ አንዶር መጣው አልቻልኳትም ስለዚህ በብዙ ተጽዕኖ ያቺን አንዶር ጨርሼ ስመለስ ሚናፍቀይ ምንድነው ቡልቡላ የምትባል ከተማ ላይ ስትገቢ ስትገናኝ የአስመራ ልጆች ይመጣሉ ከቦረና ልጆች ይመጣሉ ያኔ እንደዚህ ነው የምንጠራው አገሩ ክልል የምትይው ነገር የለም አዎ የቦረና ልጅ ታገኛለሽ አስመራ ልጅ ይመጣል የመቀሌ ልጆች ይመጣሉ የአዲስ አበባ ልጆች ይመጣሉ የወለጋ የነቀምት ልጆች ዘን እዛ ጋር ስንገናኝ ይሄኛው ከዚህ የመጣበትን እንጂ ያምባ ልጆች ወይ ወደ ብሎክ ሴንተር እንደዳለን ከብሎክ ደግሞ ከፈላች ወደ ማህበረሰቡ ስቀላቀል ገጥሞኝ የነበረውና ማስተዋወሰው በተለይ እኛናት ያሉኝን አረሳም መንግስቱ ኃይለማርያም ልጆች ሰላምታ አጣቁ አያስተምራችሁም አባታችሁ ስለዚህ አባትነቱን እኛ ብቻ ሳይሆን ሰንስ እናረጋ የነበረው ማህበረሰቡ እስከዛ ድረስ የደረሰ መጥራት ነበረው ይፈልግ የመንግስቱ ኃይለማርያም ልደት አሁን ግንቦት 19 ነው ስንተኛ አመቱ ነው ማክበር ከጀመራችሁ ምን ያህል ጊዜ ሆናችሁ በአንድ ወቅት በሱ ስንተሰባስባችሁ የበጎ አድራጎት ስራም እንደምትሰሩ ወይም ደግሞ ማህበር ያምባ ልጆች ተሰባስበው የሚሰሩት አንዳች ነገር እንዳለ ሰምቼ ነበርና እሱም እናንተ ካላችሁበትና የምታውቋቸው ነገሮች ካሉ ብታካፍሉን ሜቢ ይሄን ሐሳብ ላይ ድረቱ ግንቦት 19 ነው ለሁለተኛ ጊዜ ነው እናከብረው አሁን እናከብረው 79ኛ አመቱን ነው ለሁለተኛ ጊዜ ነው ያለው እንግዲህ ምንድነው እግዚአብሔር ይመስገን እንግዲህ አገሪቱ በተወሰነ የሆነ መልካም የሆነ የለውጥ ንፋስ አለ ይሸተናል
somehow እንዳስሷልና እንግዲህ በዛ ማከል ሰዎች የመንቀሳቀስ የመናገር ወይም ሐሳባቸውን የመግለጽ እድልም ስለገኙ ይሄው እድል አንዱ ስለሆነ ደስ ይለኛልና last year ላይ ነው ባለፈው አመት አንድ አብራደጋችን ለራሱ ጥናት እንደገና መጽሐፍ የሚሰራ ጥናትም ነው ሞሮፍ የሚያደርግበት አጋጣሚ ስለነበረው ወደ ዚምባብዌ አባባ መንግስቱ ለማግኘት ሄዷል። እንዳጋጣሚ ደግሞ እዛ ዚምባብዌ ላይ ደግሞ ሌላ አብራደግ ወንድማችን አለ። የጻናታምባ ልጆች ናቸው። የጻናታምባ ልጅ እዛ ወደ እንግዲህ ወደ ዌስት አፍሪካ ሪጅናል ትልቅ ባለሙያ ሆኖ የሚሰራ ከኢትዮጵያ ሄደ። እሱ ተቀበለው እሱ ጋር አርፎ መንጌ አባባ መንግስቱ የቀያየርን ነውና መንጌንና ቤተሰቡን ለማግኘት የሚያስበውን ስራ ለመስራት እድላገኘ ወደ 8-9 ቀን ነው የተቀመጠው። በአብዛኛው እሱ ጋር ያረፈ እየዋለ ብቻ ያ ሆስት አደረጉት። ቀላልም አልነበረም አገባቡ እንደ እንትኑ ልጅ አባቱ ጋር ስለሚሄድ ግን በጣም በሚገርም ሁኔታ በስሙዝ ነው የሄደው። በቃ ልጅ ነው ጻታን ባልጅ ነው የመንጌ ልጅ ነው። ስለዚህ ሰፊም ነገር ውስጥ አልገባምና ያንን ምክንያት በማድረግ ለመሄድ በሚያስብበት ጊዜ ሁሉ ነገሩን ክሊር አርጎ መረጃውን የራሱ ሂደቱን ከጨረሰ በኋላ እንግዲህ ይሄ የጻታንባ የቀድሞ የጻናታንባ ተማሪዎች አብራደግ ማህበር አለ። በእድር ፎርማት ላይ ተቋቋመ ነው ማህበር ነው። እዛው ላይ እንግዲህ ወክለን እንዳባት ምንልክለት ሰላምታ ካለ ብሎ ሐሳቡን አመጣ። መጀመሪያ የራሱን ነገር ክሊር ካረገ በኋላና እንግዲህ እንደ ማህበር አመራሩ ተነጋገረበት ተወያየበትና የመጀመሪያው ነገር ደብዳቤ መጻፍ የናፍቆት ደብዳቤ አይደለ እንደ ሰማይ ርቀቱ እንደ ባህር ስፋቱ ጥልቀቱ የሚሉት የሚመስል ናፍቆት ቀላል ነው። ያውኛ የዛኛው ትውልድ ስለሆነ ደብዳቤ በመጻፍ በሚለው ሐሳብ ተነሳን። በጣም ደብዳቤው ቀላል አልነበረም። እንዴ 8 እና 9 ኮሚቴ ሆኖ የሚጽፈው ደብዳቤ ማጅዝ ስለዚህ በከማን በኮሚቴ የተጻፈ ነው። ስለዚህ በማር ያው የስነ ጽሁፍ ባለሙያዎች ስላሉ እነሱ ያደረጉት እቺን ቀይር እንድንችን ይያልናልና ምንድነው እዛ ላይ ቆይ ግን ይሄ ጨመር እየተባለ ለምን ልጅቱን አንጠይቀው አትሊስት ምንናስበው ከኛ ጋር ያለው ዛሬ በአካል ስለሌለ እስቲ ለናስበው ምንችልበት ምንድነው ብለን ስንል በልባችን ውስጥ ልጅቱን ብናቀ እንኳን ይሁን ሴሌብሬት እናረጋለን። በጣም ሲምፕል የሆነ አይዲያ ነው። ከግንቦታ ያጋ ስለተገናኘ ስላልተገናኘ ምንም በቃ ስለነበርኩት ነበር ማለት ከዛ በፊት ደብዳቤው ሲጻፍ ሲኤዲት ሲደረግም ስላልለሁበት ነው ይሄን ማውራውና ልደት እኮ ግን የሰው ልጅ የሚያስታውሳል። ምንን ጠይቀው ምን በለው አድገንልሃል እዚህ ደርሰንልሃል ልጆች ወልደናል አገርን ወገንን እየጠቀምን ነው በመሃል የሆነውን ነገር መጥቀስ ለሱ ምንም ስለማያስፈልገው ተዘሏል። የተንገላታ ነው ምናምን ተዘሏል። ስለዚህ ዘለ ያለንና ልደት ግን ሊያስታውስ ይችላል የሚል ሐሳብ ተነሳ። አዎ ልደቱን እኮ ብናቀው ሲምፕሊ ይሄ ነው እስከማውቀው እስከነበርኩበት ስለዚህ ልደት መቼ ነው የሚል መጨረሻ እንድናከብርል አባባ መንግስቱ እንድናከብርል ልደት መቼ ነው ትልልቆሽ ነን ግን ስንሰበሰብ ድጋሚ እንደጻን ይጻፍ ነው እነት ነው የሚለው። ከዛ ልጁ ያናደረገ የተወሰኑ ስጦታዎችን አደረገ። ምን እናደርግ ኢትዮጵያ ሊገልጽለት የሚችል አይነት ነገር ካልቸራል ነገሮችን እንደዚህ ለባል ሲምፕል ጊፍት ነው እንግዲህ እና አደራርገን ያችን አሻሽገን ፎቶ እዛው ኮሚቴ ላይ ነበርና እንደ ቲሸርት ነገር አደረገን። ጻናታምባ የሚል ቲሸርት አድርገን ፎቶውን በፍሬም አደረግንና ያንን አሲዘን ሰደድ ነው ልጁ። ስለዚህ በጣም ነው የነበረው እንደው ከደብዳቤ መልሴና ከልደቱን ከመተረክልሽ ይልቅ በጣም ኢሞሽናል ነበር በጣም ብሎ አለ። ደብዳቤውን ሲከፍት ሲያነብ በጣም ኢሞሽናል ነበር ብሎ አለና ልጁ እዛ ዚምባብዌ ሆኖ በመሐልም እንዲህ በዋትስአፕ ምናምንም እንደዋሉ ነበር። አንዳንዶቹ ሪሰንት ራሱ ቶኖቹ ራሱ የልጁ ስሜትን እሰማቸው ሁሉ ጭምር ነበርና በጣም ኢሞሽናል ሆኖ ነው ያነበ የነበረው ያየ የነበረው ቲዮዋንቺም ጭምርና በጣም ስምን ቀን አቀማጥለውት በጣም ሲበዛ ብሎ ብዙ ነገሮችም ነው ሰፊ ነገር ውስጥ አልግባ በሌላ መድረክና ትልቁ ነገር ስሜቱ ተነክቶ ነበር በጣም ነው እንትና ያለውና ኋላ በሚመለስበት ጊዜ በ9ኛው ቀን እንደዚህ በሚመለስበት ጊዜ እሱም ለደብዳቤ ምላሽ ጻፈ። ድሮ ደብዳቤ ጻፈ ደብዳቤ ይመለስልታል እንግዲህ አሁን የመለሰ ሰው ደብዳቤ ደርሶኛል ሊባል ይችላልና ኤኒዌይስ ደብዳቤውን ጻፈና ደብዳቤው ራሱ በጣም ነው ልብ የሚነካው። አንዳንዶቹ ነገሮች ሆነ ወደ ኋላ ይመለሳሉና ምንድነው ሲጀምር ራሱ ለታሪካዊው የኢትዮጵያ ህፃናት አምባ ልጆቼ ነው የሚለው ሁሉ ጀምር ታሪካዊና
አለ እያንዳንዱ ቃላቶች አለና በጠየቃችሁ ይመሰረት የተወለድኩት እንደ ኢትዮጵያን አቆጣጠር በግንቦት 19 1933 ዓ.ም ነው። አለቀ። ልደትን ልናከብር ይሄ ነው አለ። ሐሳቦቹን አለ ደስ ብሎኛል ልጅሎችም አይቻለሁ አንድ ቀን እግዚአብሔር እንደሚያገናኘን ተስፋም እናፍቃችኋለሁ ብቻ የናንተው መንግስቱ ኃይለማርያም ብሎ ብቻ እንደዚህ ብቻ ፈርሞ ያን ይመስላል ደራሱ ጽሑፍ ነው ደግሞ ጻፈው ጽሑፍ አርካይቭ አርገናል አስቀምጠናል አንዳንድ ሚዲያዎችም ላይ ከዚህ በፊት ስለተጠየቀን ወጥቷል ፐብሊክ ይወጣ ነው ያንን ደብዳቤ ጻፈልን ስጦታም አድርጎ ያሳተመው መጽሐፍ አድርጎ በገዛ ፊርማው አድርጎ ሌላ ደግሞ እንትና አደረገና የአፍሪካ ካርታ ነው ኢትዮጵያም አይደለም እንግዲህ ያ ፓን አፍሪካኒዝም እንዳናመጣ የአፍሪካ ካርታ ሁሉ ጭምር አድርጎ ያንን ስጦታ አድርጎ ከሁሉም በላይ ፍቅሩ አድርጎ መልሰልን ይሄ እንግዲህ የሚሆነው ወደ መጋቢት ሚያዝያ ላይ ስለነበረ ኦኬ የምርቀኑን አወቅ ነው ማለት ነው ደብዳቤ ጠየቀና አወቅ ነው ለግንቦት እናም አንዘጋጅም ስለዚህ ስንል ለምን አናከብር ሪስክ አለ የመንግስቱ ኃይለማርያም ልደት ማክበር በጣም ከባድም ጭምር ነበርና ብዙ ሰዎች አንዳንድ ጊዜ እንደናይረስ የግባለማ የሆኑ በመካከላችን በጣም ሰፊ የሆነ የግትንታ ነው አፍተር ኦል አባታችንና እኛ ልጅ ነን ፖለቲካ አይደለም እናከብረው የሆነ አይደለም አደባባይ ሞተን አይደለም ብቻ ብዙ ነው አንዳንዶቹ ወደ ተፈለጉት አቅጣጫ ሰው ሊወስዱባችሁ ይችላሉ ፖለቲከኞች ምናምን ያው ሚዲያም እንዲሊል ይችላል ምናምን እኛ ልደት ነው እናከብረው በቃ የአባት ልደት ጠጭም የነበረ እናቱን አቢዩዝ የሚያደርግም አባት እኮ አባዬ ይባላል አይደል እንዴ ይሄንም የሚያደርግ በቃ ልደቱ ይከበራል አይጣለም ስለዚህ እንኳን እኛ በምን ሰጠው ልብ ቀርቶ ስለዚህ ተስማማንና ግንቦት በቃ አለንና ሲምፕሊ በራሳችን አዳራሽ በመንሰበሰብበት በራሳችን አዳራሽ ሆነን ልደቱን እናክብር ብለን ተስማማን ለህፃናት አንባልጅ የመንግስቱን ከተነሳ ማይ ጋድ የዛን ቀን የተሰበሰብንበት አዳራሽ ጤም ብሎ ሞልቶ አነስተኛ ነገር ነው ያሰበው ኦርጋናይዝ አድርግ ስለነበር አቃለው ጤም ብሎ በጣም ከመስተዋሳቸው ልደቱ ላይ የመጀመሪያውን ልደት ስናከብር በጣም ትልቅ ነው አንድ ወንድማችን ሂልተን ጊዮን ሆቴል የሚሰራለ በጣም ትልቅ ኬክ ነው ያሰራው የኢትዮጵያ ካርታ ያለበት አረንጓዴ ቢጫ ቀይ አረንጓዴ ቢጫ ቀይ ኬክ ነው ይበላል ዘንገኑ ልጭምር አገር ነውና በጣም ጥሩ በሆነ ሁኔታ አከበር ስንሰበሰብ ይውልሽ ከባድ ነው ፖለቲካውን ካነሳ ነው ፖለቲካ ሰዎችን ሰው መሆናቸውን አይነግራቸው በቃ አርቲፊሻል መሆንን ነው አሚን ራሱ ሲስተም ነው ያመራር ሲስተም ነው ግን ብቻ ወደኛ ስናመጣው ስለዚህ ፖለቲካው ምንም ስለማያስፈልግን ተደሰትን የድሮ መዝሙሮቻችን ዘመርን ከጊዜው ጋር ማሄዱት ነገሮች ማንሳት ስለማያስፈልግን ስለበሰልንም አንዳንዴ አለ አይደለ ያው የጣልናቸውን ጥለን ያልናቸውን ምልሽ ስለዚህ ብለን ሆነው ነገር እንግዲህ አባባ ወደቀለት ብሮ አላማችንን ብለን ዛ የደመቆቻችንን ዘምረን በጣም ተደስተን ተለያየን ባለፈው አመት 78ኛውን አመት አከበርን በዛ መልኩ ነገሮችም እንዳልፈለግናቸው እንዳይሄዱም ፕሮቴክትም ጭምር አደረግን ምክንያቱም ሰዎች በብዙ አላማ ይመጣሉ ሜቢ ይሄንን ፕሮግራም ሲከታተሉ ኦ ብለው አጀንዳቸውን ይዘው ይመጣሉ ለዛ ማጀንዳ ክፍት ማድረጉን አልፈለግንም ፓራዶክሶችን መፍጠር አልፈለግንም እንደባት እንደ ልጅ አከብረን በዛ መልኩ ተለያየን የክብር እንግዶች ከቀድሞ ጦር ሰራዊቶች ከዚህ ከሬዲዮ የቀድሞ ሰራዊት የቴሌቪዥን እንትን ከዛ ስብስብ ከዛ ማህበርም የመጡ ነበሩ በመሃል አንዳንዶቹ ሊቆሙ ሲያወሩልን አባቴ እንደሚያወራ ስለሆነ እየተለቃቀስን ነው ምናየው ያንን ስሜት ተጋራን ተደሳስተን ተለያየን ሁለተኛውን ዙር ነው እንግዲህ አሁን እናከብረው የፊታችን ሮቢ መስለኛል 19 ግንቦት 19 ላይ 79ኛ አመቱን እናከብራለን የምናከብረው እንግዲህ አሁን አገሪቱ በዚህ በኮቪድ 19 ምክንያት አስቸኳይ ጊዜ አዋጁም ጭምር ስላለ የመሰብሰብም ሁኔታ ስለሌለ ያ መሰብሰብ በሌለበት ምን እናደርግ ብለን ስንል ለምን ይሄንን ሐሳብ ለበጎ አላማ ሁሉ ጊዜ የምንለው ነገር አለ ሁለታን እየዘከረን በጎ ስራን እናስቀጥለ የምንለው አገር አርጎልናል ተውሉልናል ገበሬው የተማረው ያልተማረው ሁሉ ነው ኢትዮጵያ ጻናታን ባን ያሳደገው በሱ በጀት ነው ስለዚህ ሁለት አለብን ብለን ስለምንል አንዱ የሁለታ መገለጫ ደም መስጠት ነው ስለዚህ ደም በመስጠት አንደኛ አባታችን መንግስቱ ኃይለማርያም ልደት እናከብራለን እንደገና ደግሞ ለምንለው ለወገናችንም
ውለታ ማድረግ ስለሆነ ብለን እለቱ ሮብ ስለሚመጣ ሮብ ደግሞ ባንድም በሌላ ማንዳንዳ በዚህ ባችኳ ጊዜ አዋጅም በተለያየ ሁኔታ በኮሮና ምክንያት ብንሆንም ስራ የሚሰሩት አብሮ ማህበረተኞች የማህበረው አባላቶቻችን ስለሚኖሩ ቀኑን ለደቱ ያ ይሁን እንጂ 23 እሁድ ላይ አድርገን ደም በመስጠት ስቴዲየም በሚገኘው የኢትዮጵያ ቀይ መስቀል የደም ባንክ እዛ ውስጥ ሆነ ደም በመስጠት በዚህ ለቀስ ስራ ርቀታችንን ተጠብቀን እጆቻችንን ታጥበን የአባታችን የመንግስቱ ኃይለማርያም ልደት ደም በመለገስ በዚህ መልኩ ለማክበር አስበናል። የሱን ልደት ምክንያት አድርጋችሁ ስለመሰባሰባችሁ አወቀ ከዛ በኋላ የግንኙነት መስመሩ ተዘረጋ አለ። ኦሬዲ ቀደም እንዳልሽ እዛ ዙምባቤ ሐራሪ ከተማ ላይ ያለ የጻናት አምባ እዛ ላይ በከፍተኛ ኃላፊነት የጤና ሰው አለ የሚሰራል። ስለዚህ ሄዶ እንዲያውም ግራውንድ ቴኒስም ጭምር ይጫወታል። ኦኬዥናሊ የተገናኙ የተቀጣጠሩ ይሄዳሉ ይጫወታሉ እና በሱ በኩል ግንኙነታችን ኦሬዲ አለ። ስለዚህ ያንንም አይቷል። ከዚህ ልደቱን ማክበራችንን አንዳንድ የሶሻል ሚዲያ ላይ ዩቲዩብም ላይ ስላለ ያው ልጆቹ ባንድም በሌላም መድረኩ ላይ አሉ ደግሞ አረ ሶሻል ሚዲያው ላይ ጭምር ስላሉ መረጃዎቻችን አሉት። ለዚህ ሰምቷል ያንንም ነገር አድርጓል። እንደውም ሰጋም ብሎ እንደነበር ሁሉ ጭምር ሰምተናል። እንዴት ተከበሩ ብሎ የሰጋው የሆነ ነገር ደግሞ ልጆቼን እንዳያረጉ ብሎ ያቺም ስጋትም ጭምር ነበርቹ። እግዚአብሔር ይመስገን እኛም በስለናል። ፓራዶክስ የሆኑ ሐሳቦችን ያነሱ ምንልበት ዘመንም ጭምር ስላልሆነ በጠበብ አድርገናል አልቋል። እሱም ሰምቷል በጣም ተደስቷል። ኩራትም ተሰምቶናል። በጣም ትልቅ ኩራት ነው የተሰማው። ቀላል አይመስለኝም። መንግስቱ ኃይለማርያም ለዚህ ሀገር ደም ሰጥቷል። ምንስ ህይወቱን ሰጥቷል ማለት ነው። ከታሪክ ወደ ኋላ ሄደን ስናነብ ከ33 እስከ 35 እድሜ ባለበት ጊዜ ውስጥ ወይም ደግሞ ከ28 እስከ 33 እስከ 35 ባለበት እድሜ ውስጥ ያለፈበት መጻሕፍቶቹን ስታነብ ብዙ ዋጋ ያስከፈሉት ነገሮች አሉ። የንጉሳውያን የሚሊተሪ እሱ ዲክታተር ይባል እንጂ ዲክታተር በነበረበት ዘመን ላይ ምን ያህል ስትራግል ያደረገ ነበር በመስራቁ ሀረር የነበረ ከዛ በኋላም ደግሞ ያቤቱ እንቅስቃሴ ሲፈጠር ነጭ ሽብር አለ ከሽብር በኋላ መጥቷል። ያው ታሪክ የሚቀድመውን አንዳንድ ጊዜ እየተውን መማሪያ ሳይሆን መወጋገሻ ያያረግነው ተቸገርን እንጂ በዛኛው ወቅት ላይ በነበረበት ጊዜ ይሄ ሰው ከ9 ባላነሰ ጥይቶች መኪናውስ በነበረበት ጊዜ ወደ 4 ክፍለ ጦር ሲገባ የተደረጉ ድብደባዎች አሉ። ምንስ አካሉም ላይ ጉዳት ደርሷል። የስልጣን ኮርቻው ላይ ባልተቀመጠበት ወቅት ላይ ነው ይሄ የሆነው። ሶ ይሄ ሰው ዋጋ ከፍሏል ደም ሰጥቷል ማለት ነው ለማን ለኢትዮጵያውያን። ከዛ በኋላም ደግሞ በቀሩት 17 አመታት ውስጥ በሰቀቀን በሆነ ህይወት ውስጥ በብዙ ትግል ውስጥ ሰው ሲያለፍ አካሉ ባይበጣና ደሙ ባይፈስም ግን የንቅልፍ ማጣቱ ደም መፍሰስ ነው። ለትውልድ ምናልባትም የትውልድ ቅብብሎች ሀገርን በእውነት እና እውነትን እየኖርን የውሸትን ሞት ብንሞት እንደዚህ አይነት በማህበረሰቡ ላይ ደግሞ አገርን የሚወድ በእውነት የሚኖር ትውልድን ለመፍጠር ነው። አንቺ እንኳን ግዜሽን ሰውተሽ እንቅልፍሽን መስዋዕት እያደረግሽ ሐሳቦችሽን እነኛ ሐሳቦችሽን ደግሞ መሬት ላይ ስታወርጂ ሁሉ ሰው አይደለም የሚወድሽ ይሄ ሐሳብ ለምን መጣው ብሎ የሚታገልሽ ሁሉ ያለፍሽ ነው ፕሮግራሞችሽን የምትሰራያቸው። ስለዚህ ዋጋ እየከፈልሽ ነው ማለት ነው። መንግስቱ ኃይለማርያምም የኛ አባት በእነኚህ መስዋዕትነት በከፈለባቸው ዘመናት ውስጥ ህይወት ውድ ህይወቱን ሁሉ ሰጥቷል ማለት ነው። አካሉን አግድሏል ደም አፍስሷል ዋጋ ሰጥቷል። ደም ደግሞ ህይወት ነው። ስለዚህ የደም ለገሱ ሁለት አይነት መንገድ አለው። አንደኛው አሁን ሀገራችን ላይ ያለው የደም እጥረት እኛም የራሳችንን አስተዋጽኦ እናደርጋለን። መስዋዕትነትን ደግሞ እስከደም መስዋዕትነት እንግዲህ ደም አፍስሷል የሚሉ ሌሎች ወገኖች አሉ። እኛ ደግሞ ደሙንም ሰጥቷል ለዚህ ሀገር ብለን እናምናለን። ስለዚህ ህይወት የሆነውን ነገር እኛ ዛሬ በ23 ደሙ ልደቱን አስመልክተን ስንሰጥ ለዚህ ሀገር ሰዎች ወደ ኋላ ሄደው ይሄ ሰው አንድ ሚሊተሪ ውስጥ የነበረ ሰው ብዙ እድገቶችን ሄዶ አገሩ ላይ ደግሞ የሚታዩ ነገሮችን ያስቀመጠ ሰው ለዚህ ሀገር ህይወትን የሚሆን ደም ሰጥቷል። ያም እንዲታሰብልን እንፈልጋለን። ነገ በስተት ውስጥ ያሉ ሰዎችን ምንወቅስ ብቻ ሳንሆን ኢትዮጵያውያኖች ስተትም የሚሰሩ መሪዎች እንኳን ቢመጡብን ግን ስተቱን ያጎላን ሳይሆን በጎነታቸውን አጉልተን ከስተታቸው የቀነሱ ወደ በጎነት ከፍ እንዲሉ ሞራል እየሰጠን ትውልድን የሚያሻግር መሪ ይዘን እንድንሄድ
ስለሚያስፈልጋል። ለደቱም በዚህኛው ጊዜኛ ያከበርነው እኮ በጥቂቱ ይሄ ለውጥ ሲመጣ ከስተት እየቀነሱ ግን ወደ በጎ ነገር ህዝብን ለማሻገር የሚጥሩ ቀን መሪ ዶክተር አብይ ያለ ወደዋለው በግሌ እና ከስተት በመቀነስ በጎ ነገርን በመጨመር ከሱ የተሻሉ መሪዎች ደግሞ እንዲመጡ ኢማንሲፔት በማነሳሳት ወደ በጎ ኢትዮጵያ ለማምጣት የሚደረግ ጥረት ላይ ጥረት ያደረጉ ሰዎችን ማንዳንዴ ዞር ብሎ ማስተዋወስ ከተቻለ ቀጣይ ለዚህ ሀገር ስራ በሰራ ስተቴንም ብቻ የሚያጎላ ሳይሆን ወይም ደግሞ በጎ ነገርን ዲና የሚያደርግ ትውልድ የለም ሰው ለስራ የሚልም ሰው ማምጣት እንችላለን። ይሄንንም ታሳቢ ነው የሚደረገውና ሌላው ሰው ነውና ሰው ሁሉ ጊዜ ሲሰራ ስራዎቹ ተቀላል እልል አይባሉለትም አይደለም ጥፋቶች አሉት ይኮነናል። እንደው በመጨረሻው እድሜው ዘመን ላይ እንኳን ስራዎቹ ትክክል ናቸው ብለው የሚዘምሩለት ሰዎች እንዳሉ ታውቆ የሰው ቢያርፍ ሰው እግዚአብሔርም ደስ ይለዋል ብዬ አስባለሁ። ምክንያቱም እኔ በመጣሁበት ህይወት ጎዳና እስከዚህ እድሜ እንኳን ብዙ ነገሮች ብዙ ትክክል አይደሉም። ግን አንድ ሰው ልክ እኮ ነበርክ ብሎኝ የመጨረሻው እንቅልፌን ብተኛ እንዴት ያለ ደስታ ነው የሚሰማኝ። እግዚአብሔርም ደስ ይለዋልና ያንንም ነገር ሰዎች እንዲያደምጡትም ስለምንፈልግ ነው እንጂ የቀደመው ዘመን ላይ ትክክለኛ የእድሜ ቁጥሩን ባናቀውም ግን ልደቱን እንዳናከብር ምንደረግባቸው የነበሩት ስብስባችን ልደቱን ባንጠራውም ግን የመንግስቱ ኃይለማርያም ልደት ሴሌብሬት አድርገንባቸዋል። ይሄን ለድርስን መሰረት 2002 ዓመተ ምህረት ላይ ነው። በየአመቱ ስብሰባዎች አሉ፣ በየአመቱ ሴሌብሬት ያለን። በየአመቱ እነኚህ ሰዎች ሳይነሱ ቀርቶ አይቀርም። ሳንዘምርለት ያለፍንባቸው ግዛቶች የሉ። ያሳደገን ቦታዎችን ደግሞ ተሰባስበን ለሁለት ለሶስት ቀናት ካምፕ ያደረግን ለሰዎች እየነገርን ነው ኖሮ ነዋል። ኬክ ዛሬ ቆረስን እግዚአብሔር ቀንን ስለሰጠን። ስለዚህ ለሱም ደግሞ እግዚአብሔር የሰጠውን ቀን ባንደበታችንና በተግባራችን ብንነግር ቀጣይ ትውልድ ለካስ ብሳሳትን ማገር ስመራ በተሰብ ስመራ ብሳሳትን ግን ስተቴን ሳይሆን በጎነቴን የሚያጎላ ወንድምና እህት አለኝ ብሎ የሚያስብ ትውልድም ደግሞ እንዲነሳም ስለምንፈልግ ነው የምናገረው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።